بسم عاب وولد ومنفس قدوس أهدو أملاك آمين. تاو لوغوس በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በውጭ ማገድ የምትኖሩ ኦርቶዶክሳውያን ቤተሰቦቻችን የእመቤታችን የቅድስት ድንግል ማርያም ልጆች ሁላችሁ እንደከረማችሁ ቸር አምላካችን እግዚአብሔር በሰላም በጤና ስላቆየን ክብር ምስጋና ይግባው። የዮሐንስ ራእይ ምዕራፍ 2 ከቁጥር 18 በቲያጥሮን ወዳለው ቤተክርስቲያን መልአክ እንዲህ ብለ ጻፈ። እንደ ሳት ተበልባል የሆኑ አይኖች አሉት፣ በቶን የነጠረ የጋለናስ ያልምናስ የሚመስሉ እግሮች አሉት። እግዚአብሔር ልጅ እንዲህ ይላል፣ ስራህንና ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛውም ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነብይ ነኝ የምትለውን ባሪያዎችንም እንዲሰስኑና ለጣዖት የተሰረደውንም እንዲበሉ የምታስተምረውንና የምታሰተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። ለአብያተ ክርስቲያናት ሁሉ ኩላሊትንና ልብን የሚመረመር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንን ጥልቅ ነገር እነሱ እንደሚሉት ለማታውቁ ለእናንተ በቲያጥሮ ለቀራችሁ ትላለሁ። ሌላ ሸክም አልጭንባችሁም፣ ነገር ግን እስከመጣ ድረስ ያላችሁን ጠብቁ። ድል ለነሳው እስከ መጨረሻይቱም ስራዬን ለጠበቀው እኔም ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። የንጋትንም ኮከብ ሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። አሁን ያነበብነው ከሰባቱ አብያተ ክርስቲያናት መካከል ቲያጥሮን ወደምትባለው ቤተ ክርስቲያን የተላከ መልእክት ነው። ይሄ በዚህ መልእክት ውስጥ የምንረዳው የቲያጥሮን ቤተ ክርስቲያን መልአክ ወይም አለቃ ያለውን ጥንካሬና ብርታቱን እንደዚሁም ደግሞ ያለበትንም ድክመት ጌታችን ኢየሱስ ክርስቶስ በሚገባው መንገድ ነው ያስረዳው። በመጀመሪያ ጌታ ራሱን የገለጠለት መንገድ ሁላችን ልብ ብለን ልናስተውለው እንደሚገባ መጽሐፉ ያስረዳል። የሚያበሩ የእሳት ነበልባል አይኖች ያሉት ክርስቶስ፣ የሚያበሩ እንደ ነበልባል የሆኑ አይኖች አሉት፣ በእሳት የነጠረ እቶን የመሰለ እግር ያለው ጌታ ነው። ይሄ መልክ የታየው በመለኮታዊ ግርማው በመለኮታዊ ደምግባቱ ነው ለቲያጥሮን ቤተክርስቲያን አለቃ የታየው። ምንድን ነው የሚያስረዳው? በዛ ያለው አለቃና በዚያ ያሉ ምዕመናን የጌታቸውን መልክና ደምግባት የሰማዩን ደምግባቱን መልኩን መለኮታዊ ክብሩን ትንሽ የረሱ ይመስላሉ። እግዚአብሔርን እያገለግሉ እግዚአብሔርን የማያስቡ ሰዎች አሉ። ጌታቸውን በልባቸው የማይመለከቱ ሰዎች አሉ። የንጉሳቸው ስዕል የጠፋባቸው አገልጋዮች አሉ። ይሄ እጅግ የሚያስፈራ ግርማ እንደዚህ ልባቸው ለተነዘዘባቸው አገልጋዮች እጅግ አስፈላጊና የሚያነቃቃ ነው። እነዚህ እንደ እሳት ነበልባል የሆኑ አይኖች የብዙ ሰዎችን ሚስጥራት የልቡናቸውን መዝገብ የሚያዩ የሚመለከቱ ናቸው። እነዚህ አይኖች ብዙዎቹን ከጥልቅ የሚያነሱ ናቸው። ተደብቀው የሚጸድቁትን ጻድቃን ምጽዋታቸውን ጾማቸውን የሚመለከቱ ናቸው። ዋጋን የሚከፍሉ ናቸው። እነዚህ አይኖች የሚገፉትን ድሆች፣ ደሞዛቸው የሚነጠቁትን ድሆች፣ ምስኪኖች የሚመለከቱ ናቸው። እነዚህ አይኖች የሁሉ አይን ተስፋ የሚያደርጓቸው ናቸው። ጌታችን የሚመለከተን በእነዚህ አይኖቹ ነው። እነዚህ አይኖች አይተኙ፣ እንቅልፍ አይወስዳቸው። ክብር ለእሱ ይሁን። የጠበቁን ይኖራሉ፣ ሳይከደኑ ይኖራሉ። በዚህ መልክ በዚህ ደምግባት ጌታችን ለቲያጥሮን ቤተክርስቲያን አለቃ ታይቶታል። እግሮቹም የጋለ ናስ ይመስላሉ። የጋለ ናስ
በእሳት መካከል የቆመ እንደሆነ ያሳያል። የጌታችን ኢየሱስ ክርስቶስ እግሮች እንደ ጋለ ነሐስ መስለው የታዩት እሳቱ እኛ ተሰወረንበት የነበረው ተፈርዶብን የነበረው ያ የሲኦልና የገሃነም እሳት ነው። እሳቱ እኛ የነበርንበት የመከራ የኑሮ እሳት ነው። እሳቱ የእኛ ሞትና ያ መስቀል ነው። የጌታችን እግሮች መስቀል ላይ ቆመው ነበር፣ ጭንካል ላይ ቆመው ነበር፣ በእኛ ሲኦልም ገብተው ነበር። ስለዚህ የጌታ እግሮች የሚሳሙ እግሮች፣ የሚወደዱ እግሮች ናቸው። ለልጆቹ ዋጋ የከፈለባቸው ናቸው። ከዳን እስከ ቤርሳቤ ዞሮ ያስተማረባቸው እግሮች ናቸው። በፍቅር እሳት የጋሉ እግሮች ናቸው። በተቸነከሩ እግሮች ናቸው ያሉት የእኛ ጌታ። የእኛ ጌታ ይህን በመሰለ መልክ ነው የታየው። ይህን የመሰለ መልክ እየተመለከተ ማንኛው አገልጋይ ነው ከልቡ የማያገለግለው አምላኩ የሚሰማው የሚያየው በመከራው በእሳቱ መካከል የሚራመድለት ንጉሥ ያለው አገልጋይ እንዴት ግዴለሽ ሆነ? ይሄ አለቃ ግን ጌታችን እንደገለጠልን በጣም ጠንካራ ጌታውን የሚወድ የታመነ እንደሆነ እንመለከታለን። ይህንን የመሰለ ንጉሥ የሚያገለግል አገልጋይ ስለሆነ ብቃት ያለው አገልጋይ አለቃ ነበር። ብቃቱን ወይም ደግሞ የአገልግሎቱን ውጤት ቅድም ዝቅ ብለን እንዳነበብነው በቁጥር 19 ላይ ተጠቅሷል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። ይህንን ቃል እስቲ አንድ ባንድ እንመልከተው። ይሄ ሰው ስራ ያለው አገልጋይ ነው። ስራ ማለት በግል ሕይወቱ በግል ኑሮ ከእግዚአብሔር ጋራም የሚኖር ሰው ነው። የመድረክ ብቻ የመቅደስ ብቻ አገልጋይ አይደለም። በቤቱም በትዳሩም በኑሮውም በልጆቹም በሚኖርበት ማህበረሰብም እሱ መንፈሳዊ ስራ መንፈሳዊ ፍሬ ያለው አገልጋይ ነው። ስራው በእግዚአብሔር ፊት የታየለት አገልጋይ ነው። ፍርዱ የቀና ነው። ደግነቱ፣ ቅንነቱ፣ አካፋይነቱ፣ ሰውን ወዳጅነቱ፣ ይሄ ሁሉ መልካም ስራው በእግዚአብሔር ፊት ሚዛን ያገኘ ሰው ነው። አንዳንድ ሰዎች እኔ ስለማምን ስራ አያስፈልገኝም ምን ያደርግልኛል ብለው ያስባሉ። ሕያው የሆነ እምነት ስራ አለው። በእግዚአብሔርም ፊት ሕያው የሆነ እምነት ነው ዋጋ አግኝቶ የሚመዘነው የሚለካው። ስለዚህ ይሄ ሰው ጠንካራ ስራ፣ ውጤት ያለው ስራ፣ በእግዚአብሔር ፊት የሚታይ ስራ ነበረው። ይሄ ብቻ አይደለም፣ ፍቅርም ነበረው። ይሄ ሰው አፍቃሪ ነው፣ አፍቃሪ አገልጋይ ነው። እየሰራ የሚያፈቅር እያፈቀረ የሚሰራ ለሰው ቦታ አለው። ክብሩን ማይረጉን እልቅናውን የሚያስብ አገልጋይ አይመስልም። መቼም ሰው ራሱን ሲክድ አፍቃሪ መሆን አያስቸግረውም። ክብር የተነካ ካለ ይጣላል፣ ክብር የተነካ ካለ ይበቀላል፣ ክብር የተነካ ካለ ሰውን ያሳድዳል፣ ይገድላል፣ ከስራ ያፈናቅላል። ይሄ አገልጋይ ግን የፍቅር አገልጋይ ነው፣ አፍቃሪ ነው። በእግዚአብሔር ፊት የታየ አፍቃሪ ነው። እንዲህ አይነቱን አገልጋይ የእግዚአብሔር ቃል ወገቡ የታጠቀ መብራቱ የበራ ይለዋል። አንዳንድ ሰዎች በእግዚአብሔር ፊት ሲኖሩ ሲያገለግሉም ሲገለገሉም የሚሰሩ የሚተጉ ሆነው ግን መብራታቸው ደግሞ የጠፋባቸው የማያፈቅሩ አሉ። ሰውን የማይወዱ አሉ። ሰው የሚፈራቸው አሉ። ቅናታቸው አገልግሎታቸው ያለ ፍቅር የሆነባቸው አሉ። በዚህ ምክንያት ብዙ ኃጢአት የሚሰሩ ብዙ ሰነፍ አገልጋዮች አሉ። ይህ አገልጋይ ግን እጅግ ደግና አፍቃሪ አገልጋይ እንደሆነ የእግዚአብሔር ቃል ይመሰክርለታል። ይሄ ሰው ፍቅር ብቻ አይደለም ያለው፣ ፍቅር ብቻ አይደለም ያለው፣ እምነትም አለው። እግዚአብሔር አለ ብሎ የሚያምን ነው። እግዚአብሔር ከስራዬ ጋር አለ ብሎ የሚያምን ነው። በመሰዊያው ፊት እግዚአብሔር አለ ብሎ የሚያምን ነው። በአገልግሎቴ ፊት እግዚአብሔር አለ ብሎ የሚያምን ነው። ምንም የሚያስቸግረው ስራ የለም። ምንም የሚያቅተው አገልግሎት የለም። እግዚአብሔር እንደሚረዳው እያሰበ የሚያገለግል ነው። እንዲህ አይነቱ እምነት እግዚአብሔርን ደስ እንደሚያሰኘው ሐዋርያው ይነግረናል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እና አማኝ ነው። ብዙ ሰዎች እምነትን ከሃይማኖት ጋር ደባልቀው ያስቡታል። ሃይማኖት የምንለው እግዚአብሔር በሰማይ አንድም ሶስትም ሆኖ እንደሚኖር ከሶስት አካል አንዱ ደግሞ በስጋ ተገልጦ ስጋን ተዋህዶ ለቤዛ ዓለም እንደተሰቀለ ማመን ነው።
ሃይማኖት ይባላል። ይሄ የማይለወጥ አንድ እውነት ነው። አንድ ሃይማኖት ተብሎ ተቅሷል። አለ ለሚሉት አምላክ ግን እግዚአብሔር አለ ብለው ካመኑት በኋላ አለ ለሚሉት አምናት አለ የሚሉት አምላክ ግን አለልኝ ብሎ ማሰብ ደግሞ እምነት ነው። ስለዚህ እግዚአብሔርን የሚያገለግሉ አገልጋዮች እከሌ ስላለልኝ ነው ያለሁት ብሎ ማሰብ የለባቸውም። እቅድ ሲያቅዱም አቶ እከሌ ስላሉልኝ፣ ባለስልጣን እከሌ ስላለልኝ፣ ባለጸጋ እከሌ ስላለልኝ ብሎ ማሰብ የለባቸውም። በመጀመሪያ ታላቁን ባለጸጋውን የሰማዩን ንጉሥ ማስቀደም እንዳለባቸው ይህ አለቃ ያስተምራል። እምነት ያለው አገልጋይ ነው። ማንኛውንም አይነት ስራ ስሩ፣ እግዚአብሔር አለ ብላችሁ ከሰራችሁት ይከናወናል። ሰራዊት አምላክ እግዚአብሔር ያከናውንልናል። እኛ ተነስተን እንሰራለን እንዳለ እንደ ነህምያ ልባችሁ በእምነት ይሞላል። እግዚአብሔር አለልኝ ብሎ የሚሰራ ሰው ስራው ይከናወንለታል። በማንም ላይ እንዳንደገፍ፣ ማንም ትምክት እንዳይሆነ፣ ማንም ጋሻ እንዳይሆነ፣ ማንም አለኝታ እንዳይሆነ፣ ማንም አጥር እንዳይሆነ፣ እግዚአብሔር ብቻ ነው መመኪያ። እግዚአብሔር ብቻ መመኪያውን ለት የሰራ አገልጋይ ስለሆነ በእምነቱ የተመሰከረለት ነበር። እምነትህንም አይቻለሁ፣ አገልግሎትህንም አይቻለሁ። ቅድም ስራ ብሏል። በግል ህይወቱ በመንፈሳዊ ህይወቱ የሚያወጣውን ፍሬ ነው። አሁን ደግሞ አገልግሎቱን ሰማያዊ ሀሳብ የእግዚአብሔርን ሀሳብ ለሰዎች እንዴት አድርጎ እንደሚያካፍል የእግዚአብሔር መንፈስ ቅዱስ ምስክርነት እዚህ ጋር ይታያል። አገልግሎትም የነበረው ነው። በእግዚአብሔር ፊት የሚያገለግል አገልጋይ ነው። በሰው ፊት ዝና ፈልጎ ወይም በሰው ፊት ሞገስ ፈልጎ ወይም ደግሞ በአለቆች ፊት ሹመት ፈልጎ የሚያገለግል አገልጋይ አለ። ለአለቆች ምንጣፍ ያነጥፋል፣ እግዚአብሔር ግን ትዝ አይለውም። ለአለቆች ሽቶ ይነሰንሳል፣ ለእግዚአብሔር ግን ቦታ የለውም። ቀድሶውም ከወጣ ድምፁ እንዳማረለት ይሰማዋል እንጂ ለእግዚአብሔር ቦታ የለውም። ሰባኪውም ቢሆን በእግዚአብሔር ፊት ብቻ በሰው ፊት ብቻ የሚያገለግል ከሆነ ሰው ካልተቀበለው ካልጨበጨበለት ተስፋ ቆርጦ ይመለሳል። ይሄ አገልጋይ ግን በእግዚአብሔር ፊት የነበረ አገልጋይ ነው እና አገልግሎቱ በሱ ፊት ስለነበረ ጠንካራ ስለነበረ የእግዚአብሔርን ልብ ማሸነፍ የቻለ ነበረ። ትዕግስተኛ ነበር። ትዕግስትህንም አይቻለሁ። ትዕግስተኛ አለቃ ነው። ዛሬ የጀመረውን ስራ የራሱ ጉዳይ ብሎ የማይተው ነው። እግዚአብሔር አለ ብሎ የሚያምን ነው። የእግዚአብሔርን ስራ ለማን ተዋለህ? ከተላክን በኋላ ወዴት እንሄዳለን? እንደ ጴጥሮስ ካንተ በቀር ሌላ መሄጃ የለንም ብሎ አምኖ ነው አንተ አገልጋይ መነሳት ያለብህ። ካለ እግዚአብሔር ምን ዓለም አለው ለሰው ልጅ? ስለዚህ ይሄ አገልጋይ ትዕግስተኛ አገልጋይ ነው። በህይወቱ የሚገጥሙትን ችግሮች ሁሉ የሚያልፈው በእምነቱ ነው። እግዚአብሔር አለ ብሎ ያልፋል፣ ትቶ አይሄድም። ለበጎቹ መልካም እረኛ ነው። በጎቹን በትኖ አይጠፋም። ችግር ሲገጥመው አይመረርም። ሰማይ ተደፍቶብኛል፣ ምድር ተገልብጦብኛል ብሎ ማየት እንዴት እግዚአብሔር ያለው ሰው እንደዚህ ብሎ ያስባል? እንዴት እንቅልፍ ሳይወስዶ ያድራል? እንዴት ሲጨነቅ ያድራል? እግዚአብሔር በሰማይ እያለ እንዴት ሰው ይጨነቃል? መጨነቅን የመሰለ ትልቅ ኃጢአትና በደል ለሰው ልጆች፣ ይህንን የመሰለ ኃጢአት የለም ለሰው ልጆች። እግዚአብሔር የለም ብሎ እንደማለት ነው መጨነቅ ማለት። ምን ሆናል? እንዴት ይሳካልኛል? ይሄማ አይሳካልንም፣ እንቶ ይህንን ወንጌል መስበክ እንቶ፣ ተስፋ የለንም፣ የሚሰማን የለም፣ ሰው አምጾብናል፣ እንቶ ወንጌሉን ብሎ አንድ ሰው ከተመለሰ ወይም ደግሞ የተሰሩ የተመረጡበትን ምርጫ ወይ ሰበካ ጉባኤ ሊሆን ይችላል፣ ወይ ህንፃ ስራ ሊሆን ይችላል፣ ወይ ህዝብን መሰብሰብ ስብከተ ወንጌል ስራ ሊሆን ይችላል። ይሄማ የኛ ህዝብ አይሰማም፣ እንቶ እርግፍ አድርገን ብሎ የማይል ጠንካራ አገልጋይ ነበረ። ስራው የሚበዛለት አገልጋይ ነው። አገልግሎቱ ፍሬ ስላለው በየጊዜው ስራው ይበዛለታል። ኃይል ያለው አገልግሎት የነበረው ህይወት ያለው እሳት ያለው አገልግሎት የነበረው አገልጋይ ነው ይሄ አለቃ። ኃይል ያለው በቤተክርስቲያን በእግዚአብሔር ፊት በእግዚአብሔር መሰዊያ ፊት የቅዱሳንን ጸሎት የምናሳርግበት ጥና አለ። በጥናው ፍም ይጨመራል። ፍሙ ላይ እጣን ይጨመራል። እጣኑ ፍሙ ሲነካ ወደ ሰማይ ወደ ላይ የእኛ ጸሎት ተሸክሞ ያርጋል። ፍም የሌለው ጥና ግን ወርቅ ቢቀባም
ወይም ደግሞ በአማረ ድምፁ ቢጮህም ግንፍም የለውም እና ጣን ወደ ላይ ሊወጣ አይችልም። በእግዚአብሔር ፊት ፍቅር የሌለው እምነት የሌለው አገልግሎት አይበዛም፣ እያደገ አይመጣም። ባለበት ይቀራል። ፀሐይ እንደመታው ችግኝ ሳያድግ ይቀራል፣ መንገድ ላይ ይቋረጣል። ይሄ አገልጋይ ግን የሚበዛ የሚያድግ የአገልግሎት ፍሬ የነበረው ነው። ትልቅ አስተማሪ ነው። ማናችንም ብንሆን የዚህን አገልጋይ ህይወት ተከትለን ብንራመድ እንደዚህ ነው የምንሆነው። እግዚአብሔር የታመነ ነው። የትናንትናው አምላክ ዛሬ የሚያው ነው። ሐዋርያው ጳውሎስ እንደተናገረ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው። ለምንመራ ለኛ፣ ለምንሰብክ ለኛ፣ ሰበካ ጉባኤ ተመርጠን ለምንሰራ ለኛ፣ ለወንጌል ገንዘባችን ለምንሰጥ ለኛ፣ በሚዲያ ለምናስተምር ለኛ፣ በተለያየ መንገድ ህዝብን ለምናገለግል ለኛ፣ ሀገር ለምንመራ ለኛ፣ ለሁላችንም ትልቅ ትምህርት ነው። ስራ ያለ ፍቅር ባዶ ነው። ስራም ያለ ፍቅር ያለ እምነት ባዶ ነው። አገልግሎት እግዚአብሔር አለልኝ ሳያሉት ባዶ ነው። ይሄን ሁሉ ከያዘ ግን በትግስት ከተያዘ ግን እየበዛ እየበዛ እንደሚመጣ ከዚህ አለቃ አስተዳዳሪ እንማራለን። የዚህ ሰውዬ ጥንካሬው ይሄ ነው። የዚህ ቤተክርስቲያን አለቃ ጥንካሬው ይሄ ነው። የትያጥሮን ቤተክርስቲያን መልአክ ወይም አለቃ የሚጎለው ነገር ነበር። ክርስቶስ የቤተ ክርስቲያን አለቃ ነው። የሙሽራይቱ ባል ሙሽራ ነው ክርስቶስ። ባል ሚስቱን እንደሚቆጣጠር የሚጎላት እንደሚሞላ ሁልጊዜ እኛ ሊቆጣጠር ይወርዳል። በራሱ ሚዛን እየመዘነ የማረም የሚገባንን ያርማል። ይሄ አለቃ በክርስቶስ ሚዛን ፊት ስራው፣ ፍቅሩ፣ እምነቱ፣ ትዕግስቱ እጅግ አስተማሪ ነበር። ከዚህም የተነሳ ስራው እየበዛለት የመጣ ሰው ነው። ነገር ግን የዋህነቱ ደግሞ ሌላ አንድ ስህተት እንዲሰራ ያደረገው ይመስላል። ኤልዛቤልን ሳይነቅፍ ሳይገሰጽ የሚያልፍ ሰው ነበር። አብልጦ ደግ ስለነበረ ኤልዛቤልን ዝም ብሎ የሚያልፍ ነበር። ኤልዛቤል በኤልያስ ዘመን የነበረች የንጉሥ አካብ ሚስት ነበረች። በዛን ጊዜ በዓል የሚባል ጣዖትን የምታመልክና የምታስመልክ፣ የጣዖት ካህናትን የምትቀልብና የምታስተዳድር፣ የእግዚአብሔርን ነቢያት ደግሞ የምትገል ሴት ነበረች። ይቺ ኤልዛቤል ለክፉ ዓለም፣ ለከፋው ዓለም፣ እርኩሰት ለሞለበት ለዚህ ዓለም አሰራ ወይም ለዓለማዊነት ምሳሌ ናት። ይሄ አስተዳዳሪ፣ ይሄ አገልጋይ የዋህነቱ ቅንነቱ እንዳይገስጽና እንዳይቆጣ እንዳይቆጣጠር እንቅፋት የሆነበት ይመስላል። ጌታችን ኢየሱስ ክርስቶስ በተኩላዎች መካከል ልኬያችኋለሁ፣ እንደ ርግብ የዋህ እንደ እባብ ብልህ ሁኑ ይላል። ስለዚህ በየዋህነት ውስጥ አንዳንድ ጥፋት ሊመጣ ይችላል። ቸልተኛ በመሆን ውስጥ ካህኑ ኤሊ ልጆቼ ናቸው ብሎ አፍኒንና ፊናስ ሲባልጉ፣ መቅደሱን ሲደፍሩ፣ እግዚአብሔርን ሲደፍሩ ዝም ብሎ ነበር ያልፋቸው። የዋህነቱ አባትነቱ አሸንፎት በእግዚአብሔር ፊት ተቆጣጣሪ፣ ተቆጪ፣ አራሚ መሆን ሲገባው መቅደሱን ትቶላቸው ነበር። በዚህ ምክንያት በእስራኤል ላይ እግዚአብሔር ቁጣ መጥቷል። ይህም አለቃ ከዚህ ብዙ ሊማር ይገባ ነበር። በፍቅር የሆነ አገልጋይ ሲቆጣም አያስቸግርም። ራሱን የካደ አገልጋይ ሲቆጣም አያስቸግርም። አማኝ አገልጋይ ሲቆጣም አያስቸግርም። ቢቆጣጠርም ቢቆጣም የሚያምርበት አገልጋይ ነው። ይህ አገልጋይ ፍቅር ያለው አገልጋይ እያሰበ ይቆጣል። ሰው እንዳይጠፋ ተጠንቅቆ ይቆጣል። በቁጣው ፀሐይ የማይገባበት አገልጋይ ነው። ስለዚህ ይሄ ሰው ኤልዛቤልን ወይም ደግሞ የኤልዛቤልን ግብር የሚከተሉ አማኞች እያሉ በመቅደሱ ዝም ብሏቸው የሚያልፍ ይመስላል። የአማኞቹ ሕይወት የሚገለጠው ክርስቶስንም ጣዖትንም አብረው የሚያመልኩ አማኞች ነበሩት። ከሚያስተዳድራቸው፣ ገንዘብ ከሚቀበልባቸው፣ ከሚሰብክላቸው፣ ከሚቀድስላቸው፣ ከሚዘምርላቸው ህዝቦች መካከል ጣዖትን የተሸከሙ ሰዎች ነበሩ። እነዛን ሰዎች ዝም ብሎ ያልፋቸው ነበር። ዝም ብሎ ያልፋቸው ለእግዚአብሔር ግድ የለሽ ስለሆነ አይደለም። ከላይ አይተነዋል ምን አይነት አገልጋይ እንደሆነ። ጥልቅ የሆነ አይኖች ስለሌለው መመርመር ስላልቻለ
ስለዚህ ጌታ ኢየሱስ ክርስቶስ ጠቆመው ምን መስራት እንደሚገባ። ስለዚህም ዛሬም በዘመኑ እግዚአብሔርን በሚያገለግሉ ሰዎች መካከል የተደባለቁ ብዙ ሸክም የከበዳቸው የእግዚአብሔር መንጋዎች አሉ። እሱንም የሚያመልኩ ጣዖትንም የሚያመልኩ አሉ። እግዚአብሔርንም አምላክ የሚያረጉ ሌላ ትምክህትም ካጠገባቸው ያላቸው አሉ። ተስፋ የሚያረጓቸው የበዙላቸው አሉ። ከእግዚአብሔር ይልቅ የሚያማክሯቸው ብዙ አማካሪዎች አሏቸው። መናፍስት ጠሪዎችና ጠንቋዮችን የሚወዱ አሉ። እነዚህን አገልጋዮች ቤተክርስቲያንም ዝም ብላ ማለፍ እንደማይገባት ያስተምራል። ገንዘባቸው ወርቃቸው ብዙ እንኳን ቢሆን በመጀመሪያ ልባቸው ለእግዚአብሔር እንዲሰጥ ከገንዘባቸው ይልቅ እነሱ እንዲመጡ መስራት እንደሚያስፈልግ መንፈስ ቅዱስ ይናገራል። ሴሰኝነትና ጣዖት አምላኪነት የተሸከሙ አማኞች የነበሩት አለቃ ነው ወይም ደግሞ ካህን ነው። ሴሰኞች ናቸው። በአንድ አይረጉም። ትራራቸውን ያፈርሳሉ። ግብረ ሰዶማውያን ናቸው። አመፀኞች ናቸው። ያላገቡት በንጽህና አይኖሩ። በየዛፍ ውስጥ ራሳቸውን ይጥላሉ። የረከሱ ናቸው። እንዲህ አይነት ጠባይ ያላቸው ምእመናንን ተሸክሞ ሳያርሙ ሳያስተካክሉ መሄድ በእግዚአብሔር ፊት እንደሚያስወቅስ ይሄ የመጽሐፍ ቅዱስ ክፍል ያስተምራል። ስለዚህ የኛ ስራ ብዙ ነው። ስራችን ብዙ ነው። ህንጻም ሰራለን። የእግዚአብሔርን ግንቦች በጌጠኛ ድንጋዮችን ሰራለን። ህዝባችንም ውስጥ የፈረሱ ብዙ አሉ። በህዝባችንም ውስጥ የጠፉ ብዙ አሉ። በህዝባችን ትከሻ ላይ ትልልቅ መስቀል ወድቋል። ሴሰኞች፣ አመንዝሮች፣ በኤልዛቤል ግብር የምናገኛቸው ግፈኞች፣ የሰውን ገንዘብ የሚቀሙ፣ የእግዚአብሔርን ነቢያት የሚያሳድዱ፣ የእግዚአብሔርን አገልጋዮች ካህናት ከሰላም ያባረሩ፣ ሰባኪዎችን በድንጋይ የሚወግሩ፣ ቅድስና የሌላቸው ብዙ አገልጋዮች በኤልዛቤል ግብር ያሉ አሉ። እነዛን አገልጋዮች እንዴት መቆጣጠር እንደሚገባ የእግዚአብሔር ቃል በዚህ መጽሐፍ ይጠቁመናል። ይሄ አገልጋይ የዋህነቱ፣ ቅንነቱ፣ አማኝነቱ እነዚህን ቸል እንዲል እንዳያደርገው መከረው። በእርግጥም እነዚህን ቸል ማለት አይገባም። ከእግዚአብሔር ጋር ያደረ ከሌላ ጋር አያድርም። አንድ ባል ያላት ሌላ አታገባ። አንድ አምላክ ያለን፣ አንድ ጌታ ያለን፣ አንድ አዳኝ ያለን ህዝቦች ነን። ሌላ አምላክ ሊኖረን አይገባ። ሌላ ትምክህት ሊኖረን አይገባ። ከጣዖታችን ልንለያይ ያስፈልጋል። ራሄል ጣዖቷን ሰርቃ የመጣችውን ጣዖቷን መቅበር አለባት፣ ማቃጠል አለባት። ራሄል እግዚአብሔር ተስፋ ተካፋይ እንድትሆን የጠራች ሴት ናት። ከእግዚአብሔር ህዝብ ጋር የሚጓዝ እግዚአብሔር ከሰማያዊ ርስቱ ጋር ተካፋይ የሆነ ወደ ጽዮን ተራራ የሚጠራ ህዝብ ጣዖቱን መጣል አለበት። ይህንን ክፉ ልምድ የያዙትን ሰዎች ዝም ብሎ በማለፉ መንፈስ ቅዱስ ወቅሶታል። ይህንንም የኤልዛቤልን ግብር እግዚአብሔር እንደሚበቀል ወደፊት ሲመጣ ለፍርድ ሲገለጥ ኤልዛቤልና ከእሷ ጋር ያመነዘሩትን ሁሉ እንደሚበቀል ጌታ ኢየሱስ ክርስቶስ ማረጋገጫ ሰጥቷል። በዚህ ምዕራፍ ላይ ከላይ ያየነው የዚህ የቤተክርስቲያን አለቃ የትያጥሮ ቤተክርስቲያን አለቃ የነበረውበትን ድካም ነው። የዋህነቱ እንዴት አድርጎ ግዴለሽ እንዳደረገው የሚያሳይ ነው። ጌታችን ኢየሱስ ክርስቶስ አለቅድስና ያለ መንፈሳዊነት የምትመራ ቤተክርስቲያን እንድትኖረው ስለማይፈልግ ኤልዛቤልንና ልጆቿን እንዲያስወግድ ግብሯን እንዲያስወግድ በንስሐ እንዲመለሱ እንዲቀሰቅስ ንስሐ እንዲገቡ ጣዖታቸውን እንዲተዉ ልብሳቸውን በበጉ ደም እንዲያጥቡ እንዲመክር አሳስቦታል። ለዚህ መልአክ ወይም ለዚህ አለቃ የጌታ ሐዘንና ርኅራሄም ነበረበት። የዚህ መልአክ እና የልጆቹ ችግር ምንድን ነው? የሴጣንን ጥልቅ ነገር የማያውቁ ነበሩ። ሕይወታቸውም ኖራቸውም ከመንፈስ ቅዱስ ጋር ስለሆነ ስላደረጉ በመንፈሳዊ ነገርና ሀሳብ ልባቸው ተመስጦ ሰይጣን የሚያስበውንና የሚሰራውን ተንኮል ለመመርመር ጊዜም አእምሮም የነበራቸው አልነበሩ። ስለዚህም ጌታ ምን አላቸው? የሰይጣንን ጥልቅ ነገር ስለማታውቁ አዝንላችኋለሁ፣ ከዚህም የሚበልጥ ሸክም አልጭንባችሁም፣ እንደ አቅማችሁ ጌታችሁ ሆናለሁ አላቸው። ክብር ይግባ። በድካማችን የሚራራልን እንደ አቅማችን አምላክ የሚሆን ጥንካራችንን አመስግኖ በድካማችን ደግሞ አርሞ የማንችለውን ደግሞ ተረድቶ አዝኖ የሚያስተዳድረን የሰማይ ንጉሳችን ምስጋና ይግባው። ስለዚህ በዚህ ድካማቸውም ወይም ደግሞ በዚህ ባለማወቃቸው የዲያብሎስን አሰራር ስላልተረዱ እንደሚያዝንላቸውና እንደሚጠብቃቸው ተስፋ ሰጣቸው።
የዚህ ቤተክርስቲያን ዋጋዋ ምንድነው? ይሄ ስራ፣ ይሄ ፍቅር፣ ይሄ እምነት፣ ይሄ ትግስት፣ ይሄ የሚበዛ አገልግሎት ምንድነው ዋጋው? ድል ለነሳው፣ ጸንቶ ለበረታ፣ ጸንቶ ላገለገለ፣ ጸንቶ እግዚአብሔር ጌታ ላመነ፣ ጸንቶ በታረደው በግ ላመነ፣ ላፈቀረ፣ ለታገሰ አገልጋይ የሚከፈለው ምንድን ነው? አሕዛብን በብረት በትር መቀጥቀጥ ይሰጠዋል። በብረት በትር የሚቀጠቀጡ የተጨነቁ የሚገዙ ሰዎች የሉ። እርኩሳን መናፍስትን የሚገዛበት ኃይል እንደሚሰጠው ጸሎቱ ጠላትን ድል የምትነሳ እንድትሆን፣ አገልግሎቱ የዲያብሎስን ስራ የሚያፈርስ እንዲሆን እንደሚሰጠው ተስፋ ሰጠው ጌታችን። አሕዛብን በብረት በትር ትቀጠቀጣቸዋል። የብረት በትር የተባለው ዘላለማዊ ስሙ ነው። በኢየሱስ ክርስቶስ ስም የጠላት አሰራር ሁሉ ይፈርሳልና በዚህ ኃይል ቤተ ክርስቲያንህን ከክፉ ትጠብቃታለህ፣ ድል መንሳትን እሰጥሃለሁ በስሜ ብሎ ተስፋ ሰጥቶታል። የንጋት ኮከብም ይሰጠዋል። ይሄ ደግሞ እጅግ ድንቅና ልዩ ሽልማት ነው። የመጨረሻው ዘመን ሽልማት ነው። በዚህ ዓለም እያለ አሕዛብን በብረት በትር ቀጥቅጦ ይገዛል። እርኩሳን መናፍስትን ይገዛል። የዲያብሎስን ስራ ያፈርሳል። በአገልግሎቱ የዚህ ዓለም ምሽጎች ሁሉ ያፈርሳል። ነገር ግን በቀጣዩ ዘመኑ ደግሞ የንጋትን ኮከብ ይወርሳል። የንጋት ኮከብ ማን ነው? በዮሐንስ ራእይ ምዕራፍ 22 ቁጥር 16 እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአክ ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። የንጋት ኮከብ ጌታችን ኢየሱስ ክርስቶስ ነው። እሱ የዚህ ዓለም ጨለማ እንደነጋ ያበሰረን ነው። እነሆ ታላቅ የምስራች እነግራችኋለሁ፣ በዳዊት ሀገር መድኃኒት የሆነ ጌታ ተወልዶላችኋል ተብሎ የተነገረልን ስለዚህ ኮከብ ነው። ይሄ ኮከብ የሰዎችን ሁሉ ጨለማ የሚያጠፋ የሕይወት ብርሃን ነው። ይሄ ኮከብ በሰማይ እኛን የሚወርሰን ኮከብ ነው። ስለዚህ ይሄን ኮከብ እሰጠዋለሁ። ልብሱ ይሆናል፣ የልቡ መብራት ይሆናል፣ የሕይወቱ እሳት ይሆናል፣ የቤቱ አጥር ይሆናል፣ የአገልግሎቱ ጌጥ ይሆናል፣ የድካሙ ብርታት ይሆናል፣ የራቁቱ ልብስ ይሆናል። ኢየሱስ ክርስቶስ እንደዚህ አድርጎ ሸልሞ የሚወርሰው መንግስት ሆኖ የሚገባበት ክርስቶስ ይሰጠዋል። ይሄ ተስፋ ተነገረለት። የእኛ የመጨረሻ ግባችን ጌታችን ክርስቶስን መውረስ ነው። ምግባችን እሱን እያየን መኖር ነው። ለስሙ ዝማሬ ያቀረብን መኖር ነው። በበጉ በታረደው በግ ዙፋን ፊት ከበን ከዘመን እስከ ዘመን በዘላለም ዘመናት ለስሙ ክብር እያገለገለን ተመስጠን በውበቱ መኖር ነው። ይህን ክብር እንደሚያገኝ ተስፋ ተነገረ። የእግዚአብሔርን ስም አክብሮ በስራ በፍቅርና በእምነት በርትቶ የተሰጠንን አደራ ደግሞ በትዕግስት ይዞ በሚበዛ ስራ በቅንነትና በታማኝነት የሚያገለግሉ ሁሉ የንጋት ኮከብ እንደሚሰጣቸው ተስፋ ተገብቶላቸዋል። ጌታ ሆይ እናመሰግንሃለን። በሰማይ መንግስት ስላዘጋጀልን እናመሰግንሃለን። አብ፣ ወልድ፣ መንፈስ ቅዱስ ክብር ምስጋና ለአንተ ይሁን። የሰማነውን በልቦናችን ይጻፍልን። የእመቤታችን የቅድስት ድንግል ማርያም አማላጅነት በሁላችን ላይ ደር። እግዚአብሔር ይባርካችሁ። እንኳን ደህና መጡ። እኛው ነን ይሻም ዲኮሮች። ይሻም ዲኮር ዝግጅቱ ሁሉ ያማረ የሰመረ እንዲሆንሎ ከተሟላ የምክር አገልግሎት ጋር ሰርክ እንደሚያገለግሉ ያውቃሉ። ይሻም ዲኮር ዳግም ሰርግን የሚያስመኙ የሙሽራ ቬሎችን፣ የሚዜ አልባሳት፣ ለመልስ የሚሆኑ የሀገር ባህል አልባሳት፣ የቪዲዮ ቀረጻና የፎቶግራፍ አገልግሎቶችን እንደ ምርጫው ያገኛሉ። ይሻም ዲኮር አድራሻ 4 ኪሎ ቅድስት ስላሴ መንፈሳዊ ኮሌጅ ህንጻ አንደኛ ፎቅ ላይ 0911 66 2393 0112 79 1924 ሃሎ ይበሉን። ይሻም ይሻም ዲኮር። ቤትዎን አንጸው አሊያም ገንብተው የማስዋቢያው ነገር አሳስቦታል? አይጨነቁ። ዋጋ ይልቅ አሳስመጪ የእርሶን ስጋት ለመቅረፍ እውቅ የሆነው የመጸዳጃ ቤት መቀመጫዎች፣ የባኞ ቤት እቃዎችና የእጅ መታጠቢያዎችን ከሙሉ ቅያሪዎቻቸው ጋር
የተሟላ ዲዛይን ያላቸው ሴራሚክሶችን ከተለያዩ ሀገራት ያስመጣ በተመጣጣኝ ዋጋ በማዘጋጀትና ከተሟላ የትራንስፖርት አገልግሎት ጋር ኑ እየጠበቅነው ነው ይሎታል። ዋጋ ይልቻሳ አስመጪ ዘወትር በስራ ሰዓት ጃክሮስ ፊል ለፊት ኢቢኤም ጻ ብቅ ይበሉ። ስልካችን 0911 656560 አሊያም 525892 ዋጋ ይልቻሳ አስመጪ።